ሰላም እንደምን አላችሁ ውድ የፈታ ዴሊ ቤተሰቦች። በዚህኛው የፈጣን መረጃዎች ማዳችን ከሰሞኑ ሀገሩን ሁሉ ያነጋገረ ባለው የዩኒቨርሲቲ ተማሪዎች መታገት ጉዳይ የኦነግ ሸኔው መሪ ራሱ ጃልመሮ የተናገረውን ይዘንላችሁ ቀርበናል። በዚህ ጉዳይ መንግስትስ ምን አለ? እንዲሁም ከታገቱት ተማሪዎች መሃል አንዷ የነበረችና አምልጣ የወጣች ልጅም የነበረውን ሁኔታ እንዴት እንደገለጸችው በዝርዝር ይዘንላችኋል። ሌላኛው መረጃችን ደግሞ ከሰኔ 15ቱ ክስተት ጋር ተያይዞ ታስረው የነበሩት እነ ጀነራል ተፈራ ማሞ ከሙያቸው ጋር የማይገናኝ ሹመት ተሰጥቷቸው የነበረ ሲሆን ይህን ሹመታቸውን እንደማይቀበሉት በግልጽ ተናግረዋል። ይህንንም ይዘንላችኋል፣ አብራችሁን ቆዩ። ስለታገቱት ተማሪዎች ጃልመሮ ዝምታውን ሰበረ። ከአንድ ወር ተኩል በፊት ደምቢዶሎ ዩኒቨርሲቲ ውስጥ የተፈጠረውን ግጭት ሸሽተው ወደ ቤተሰቦቻቸው በመመለስ ላይ ያሉ በታጣቂዎች ታገቱ ከተባሉ ከዩኒቨርሲቲው ተማሪዎች ውስጥ 21ዱ መለቀቃቸውን የጠቅላይ ሚኒስትር ጽህፈት ቤት ይፋ ማድረጉ ይታወሳል። ልጆቻቸው የታገቱባቸው ቤተሰቦች ግን እስካሁን ምንም የሰሙት ነገር አለመኖሩን እየተናገሩ ሲሆን፣ በርካቶች ለዚህ እገታ ተጠያቂው ከኦነግ ሸኔ ውጪ ሌላ ማንም እንደማይሆን በእርግጠኝነት ይናገራሉ። ታዲያ ቢቢሲ ራሱን የጉዳዩን ባለቤት በማናገር ስለ እገታውና በአካባቢው ስላለው ሁኔታ ጠይቆታል። በኦሮሚያ ይንቀሳቀሳሉ ከተባሉ ታጣቂዎች መሃል አንዱና የቀድሞ የኦነግ ሰራዊት የጦር መሪ ነበር ተብሎ የሚታመነው አቶ ኩምሳ ድሪባ ወይም በትግል ስሙ ጃልመሮ ከሰሞኑ የእሱ ክንፍ በስፋት ይንቀሳቀስበታል በሚባለው የኦሮሚያ ምዕራባዊ ክፍል አለ ስለሚባለው የጦር እንቅስቃሴ ለቢቢሲ አፋን ኦሮሞ ክፍል ተናግሯል። ቢቢሲ አሁን በአካባቢው ያለው ሁኔታ ምን ይመስላል ሲል የጠየቀው ጃልመሮ ሲመልስ፣ የአሁኑን በጥቂቱ ለየት የሚያደርገው የስልክና የሞባይል ዳታ ግንኙነት መቋረጡ ነው። ህዝቡ እየተገናኘ አይደለም። እንዳሰቡት በኦሮሞ ነጻነት ጦር ላይ የበላይነትን ማሳካት ስላልቻሉ በተለየ መንገድ ለሄዱበት የወሰኑት ውሳኔ ነው እየተከናወነ ያለው። ከፍተኛ ጦር በበርካታ ተሽከርካሪዎች እየመጣ ነው የቆየው። ከዚህ በተጨማሪ ባለፈው ጊዜ በአስቸኳይ ለአጭር ጊዜ ያሰለጠኗቸው ኃይሎች ወደዚህ መጥተዋል። ይህ ሚስጥር አይደለም። በህብረተሰብ ውስጥ ሲንቀሳቀሱ ይታያል። በህዝቡ ተሽከርካሪዎች ነው የሚገለገሉት። እንደዚሁ ይመጣሉ፣ መመለስ የለም። ቢቢሲ አይመለሱም ሲል ምን ለማለት ፈልጎ እንደሆነ እዛው ይቀራሉ ማለት ውስጥ እንደሆን እንዲያብራራ ሲጠይቀው አጭር መልስ እኮ ነው የሚል ምላሽ ነው የሰጠው። በደምቢዶሎ ዩኒቨርሲቲ የሚማሩ 17 ተማሪዎች በታጠቀ ኃይል መታገታቸው ይሰማል። በደምቢዶሎና ጋምቤላ መሃል የእናንተ ጦር ነው ያገታቸው ይባላል ለሚለው ሲመልስ ደግሞ ይህን ለመጀመሪያ ጊዜ እየሰማ ያለሁት ካንተ ነው። የእኛ ጦር እንደዚህ ያለ ተግባር አይፈጽምም። ከዩኒቨርሲቲ ተማሪዎች ጋር የሚያያይዘን ነገር የለም። ይህ ፍጹም አይሆንም። ከዚህ በፊትም ሆኖ አያውቅም፣ ወደፊትም አይደረግም ሲል ምላሹን ሰጥቷል። የቢቢሲ ቀጣይ ጥያቄ እነ ጃልመሮ ከህውሃት ሰዎች ጋር አብረው እየሰሩ ነው ብለው የሚያነሱ አሉ። ሰሞኑን መቀለ ነበርክ ተብሎም ይወራል የሚል ጥያቄ ነበር። ጃልመሮ ሲመልስ ስትፈልጉ መሮ ሞቷል፣ ስትፈልጉ መቀለ ነው ያለው። የኦሮሞ ልጆች የሚፈልጉት ነገር አለ። ኦሮሞ ራሱን ችሎ የራሱን ፖለቲካ፣ የራሱን የጥበቃ ኃይል፣ አስተዳደርና ፖሊስ ኖሮት የኦሮሞን ህዝብ ጥያቄ መመለስ ይችላል ብሎ ከማሰብ ይልቅ በተጋሪዎች በኩል ነው በአማራዎች በኩል ነው የሚያዋጣም ብለው ሰበብ ይፈልጋሉ። መሮ ወይም የኦሮሞ ነጻነት ጦር ከነዚህ ጋር ይሰራሉ ሊሉ ይሻሉ። እኛ ራሳችንን ችለን የምንንቀሳቀሰው። ለማንኛውም እኔ የምገኘው በኦሮሚያ ጫካ ውስጥ በወለጋ ቡና ስር ነው። የቢቢሲ ቀጣይ ጥያቄ እንዲህ የሚል ነበር። በወለጋ ኢንተርኔትና ስልክ ተቋርጧል በሚባልበት ጊዜ አንተን ማግኘት እንዴት ተቻለ? ጃልመሮ ሲመልስ እውነት ነው። ከመላው ኦሮሚያ መገናኛ ዘዴ ቢቋረጥ፣ ከመላው ኢትዮጵያም ቢቋረጥ አቅም እንዳለው የኦሮሚያ ነጻነት ጦር የራሱ የሆነ ኔትወርክ እንዳለው ከዚህ ነው የምትረዳው። ጦሩ እየተገናኘ ነው ያለው ሲል መልሷል። ከሰሞኑ ወደ ታገቱት ተማሪዎች ጉዳይ ስንመለስ የኦሮሚያ ክልል የአስተዳደርና ጸጥታ ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱ ከእገታው የተለቀቁት ተማሪዎች አሁን በመንግስት እጅ መሆናቸውን ትላንት ለአሜሪካ ድምፅ ራዲዮ ጣቢያ ገልጸዋል። ኮሎኔሉ ከአሜሪካው ድምፅ ራዲዮ ጋር ባደረጉት የስልክ ንግግር ልጆቹ ከመንግስት እጅ ነው ያሉት፣ አሁን ያሉበትን ሁኔታ እኔ መግለጽ ባልችልም ሁኔታው ተጣርቶ ወደ ትውልድ ስፍራቸው የሚመለሱበት ሁኔታ ይመቻቻል። ስለ ሌሎቹ የተቀሩት አምስት የታገቱ ተማሪዎች የተጠየቁት ኃላፊው ስለ አምስቱ ተማሪዎች መረጃው እንደሌላቸው ገልጸው ነገር ግን የታገቱት ሁሉ እንደሚፈቱ አቋሙም እምነቱም እንዳላቸው ተናግረዋል።
ተማሪዎቹ ስላሉበት የጤንነት ሁኔታ ከቪኦኤ ጥያቄ የተነሳላቸው ኮሎኔሉ ልጆቹ በጫካ ውስጥ በህገወጥ ታጣቂዎች ለረጅም ጊዜ ታግተው ከመቆየታቸው ጋር ተያይዞ የስነ ልቦና ጉዳት ሊደርስባቸው እንደሚችል ገልጸው ሌላ ችግር ግን እንዳልደረሰባቸው ነበር የተናገሩት። በሌላ በኩል ከታገቱት መካከል አንዷ ነበርኩ በሶስተኛ ቀኔ አምልጫለሁ የምትለው ተማሪ አስመራ ሹሜ እንዲህ ስትል የተፈጠረውን ታስረዳለች። በደምቢዶሎ ዩኒቨርሲቲ የመጀመሪያ ዓመት የኢንጂነሪንግ ተማሪ ነበርኩ። አሁን ላይ ዩኒቨርሲቲው በመዘጋቱ ወደ ትውልድ አካባቢ ተመልሼ አዲስ ዘመን ከተማ ነው ያለሁት። ከታገቱት ተማሪዎች መሃል አንዷ ነኝ። መጀመሪያ በአጋቾቹ የተያዝነው 18 ተማሪዎች ነበርን። እኔ ማምለጥ ስለቻልኩ አሁን ታግተው ያሉት ተማሪዎች ቁጥር 17 ነው። ከነዚህ መካከል አራት ወንዶች ሲሆኑ 13ቱ ደግሞ ሴቶች ናቸው። አሁን ታግተው ያሉት ተመራቂ ተማሪዎችና የኢንጂነሪንግ አንደኛ ዓመት ተማሪዎች ናቸው። በወቅቱ በደምቢዶሎ ዩኒቨርሲቲ ግጭት ስለነበር ተማሪዎች ግቢውን ለቀው ወጥተው ነበር። እኛም መውጣት አሰብን። ወደ አዲስ አበባ በቀጥታ የሚያመጣ ዋና መንገድ በመዘጋቱ ከደምቢዶሎ በጋምቤላ በኩል አድርገን አዲስ አበባ ለመግባት ወሰንን። ሁላችንም ከአማራ ክልል አካባቢዎች የመጣን ተማሪዎች ነን። ከደምቢዶሎ ጋምቤላ የ30 ብር ትራንስፖርት ሲሆን እቅዳችን ጋምቤላ አድረን ወደ አዲስ አበባ መሄድ ነበር። ነገር ግን ያሰብነው ቦታ ሳንደርስ ደምቢዶሎና ጋምቤላ መካከል ሱድ የምትባል ቦታ ላይ ስንደርስ መኪናውን አስቁመው ወጠምሻ ወጣቶች መጥተው አፈኑን። የአፋኞቹ ቁጥር ከኛ ቁጥር በላይ ነበር። አካባቢው ጥቅጥቅ ያለ ጫካ በመሆኑ በእርሱ ውስጥ ይዘውን ገቡ። ይዘውን ሲሄዱ በአካባቢው የነበሩ ሰዎች ከማየት ውጪ ለማስጣል የሞከረ አልነበረም። እየጮህን ነው ይዘውን የሄዱት። የጫካውን ግማሽ እንደተራመድን የተወሰኑ ሴቶች መራመድ አቃታቸውና ወደቁ። ታዲያ እነሱን ተነሱ አትነሱ እያሉ ለማንሳት ሲሞክሩ ነበር እኔ ከዓይናቸው የተሰወርኩት። በጫካ ውስጥ ለሁለት ቀናት ያህል ካደርጉ በኋላ በሶስተኛው ቀን ወደ ዋና የመኪና መስመር መውጣት ቻልኩ። ግራ ተጋባው። ስልኬን ስለወሰዱት ስልክ መደወል አልቻልኩም። ምንም ማድረግ አልቻልኩም ነበር። እንደምንም ብዬ ወደ መስመር ስወጣ አንድ አማርኛ በትንሹም ቢሆን መናገር የሚችሉ አባት አገኘው። እሳቸው እንዳዩኝ የእኔስ ልጆች እንዲህ አይደል የሚሆኑት ብለው በማዘን ኮታቸውን አለበሱኝ። ከታየሁ እኔም እገደላለሁ ብለው ደብቀው አስቀመጡኝ። የት ነው መሄድ የምትፈልገው አሉኝ። ደምቢዶሎ ለፌዴራል ፖሊሶች ስጡኝ አልኳቸው። ከዚያም መኪና ለምነው አሳፍረው ላኩኝ። መረጃውንም ለፌዴራል ፖሊሶቹ ተናግሬያለሁ። ፌዴራል ፖሊሶቹ ቦታውን እንኳን ለተማሪ ለወታደርም አስጊ ነው፣ እንከታተላለን አሉኝ። ከታገቱት መሃል አንዷ ጓደኛዬ መጀመሪያ አካባቢ ስልክ እየሰጧት ትደውልልኝ ነበር። ለማውራት ብዙም ነጻነት ባይኖራትም በጣም እያሰቃዩን ነው፣ ምግብም ሲያሻቸው ይሰጡናል፣ ሲፈልጉ ደግሞ ይከለክሉናል ስትል ነግራኛለች። የምትደውልበትን ስልክ የእነሱ ነው ያዡ ብላኝ ነበር። ከዛን ቀን በኋላ ግን አይሰራም። እነሱም ደውሎ አያውቁም፣ እኛም አግኝተናቸው አናውቅም። ይመለከታቸዋል ለተባሉ አካላት ለአማራ ክልል ፖሊስ ኮሚሽን፣ ለአማራ ብዙሃን መገናኛ ድርጅት፣ ለጸጥታና ደህንነት መረጃውን ሰጥቻለሁ፣ ጠይቄያለሁ፣ እንከታተላለን ነው ያሉኝ። ከዚያ መምጣቴን የሚያውቁ የተማሪዎች ወላጆችም ያለውበት ድረስ እየመጡ ያለቅሳሉ። እኔ ግን መንግስት ይዟቸዋል አሁን ይመጣሉ እያልኩ ከማረጋጋት ውጪ የማደርገው ጠፍቶኛል። ውድ ቤተሰቦች ወደሚቀጥለው መረጃ አለፍን። ጀነራል ተፈራ ማሞ አዲስ የተሰጣቸውን ሹመት አልቀበልም አሉ። ያሳለፍነው ዓመት ቁልፍ ሁነቶች ከነበሩት አንዱ በሆነው የሰኔ 15ቱ ክስተት ምክንያት ለወራት በእስር ከቆዩ በኋላ በቅርቡ የተለቀቁት የአማራ ክልል ወታደራዊ አመራሮች ከሙያቸውም ሆነ ከጸጥታ ተቋም ውጪ በሆኑ ተቋማት መመደባቸው በትላንትናው ዕለት ከተሰሙ ያልተጠበቁ መረጃዎች አንዱ ነበር። የአማራ ክልል ልዩ ኃይል አዛዥ የነበረው ጀነራል ተፈራ ማሞ የአማራ ውሃ ስራዎች ኮንስትራክሽን አመራር ተደርጎ መመደቡ የተገለጸ ሲሆን ከጀነራል ተፈራ ማሞ በተጨማሪ የአማራ ክልል ሰላምና ደህንነት ቢሮ አመራር የነበሩት ኮሎኔል አለበልና ኮሎኔል ባምላኩም ከጸጥታ ተቋም ውጪ በሆኑ ተቋማት መመደባቸው ነበር የተነገረው። ከራሱ ማረጋገጫ ባይሰጥበትም ኮሎኔል አለበል አማረ የመንገዶች ባለስልጣን አማካሪ ሆኖ መሾሙን የሚያመለክቱ መረጃዎችም ወጥተው ነበር። አሁን በወጡ መረጃዎች መሰረት ታዲያ የአማራ ክልል ልዩ ኃይል አዛዥ የነበሩት ጀነራል ተፈራ ማሞ በአማራ ውሃ ስራዎች ኮንስትራክሽን አማካሪነት ሹመት ቢሰጣቸውም ሳይቀበሉት እንደቀሩ ተሰምቷል። ጀነራል ተፈራ ማሞ ከአማራ ሚዲያ ማዕከል ጋር በነበራቸው ቆይታ ከሰለጠንኩበትና እድሜ ልኬን ካገለገልኩበት ሙያዬ ጋር የማይገናኘው የአማራ ውሃ ስራዎች ኮንስትራክሽን አማካሪነት ምደባን አልቀበለውም ብለዋል። ጀነራሉ ለአማራ ሚዲያ ማዕከል ከተናገሩት መካከል የሚከተለው ይገኝበታል። ቀደም ሲል ወደ አማራ ክልል ገብቼ በአማራ ልዩ ኃይል አዛዥነት ለማገልገል የወሰንኩበት ዋነኛ ምክንያት በክልሉና ከክልሉ ውጪ በአማራ ላይ እየደረሰ ያለውን ችግር በዘላቂነት ለመፍታት ነበር።
በአጭር ጊዜ የአመራርነት ቆይታይም በምዕራብና ማዕከላዊ ጎንደር የነበረውን አለመረጋጋትን ጨምሮ በሌሎች አካባቢዎች ከአመራር ሰጪነት ድክመት የተከሰተውን ግጭት አንጻራዊ በሆነ መልኩ ለመቆጣጠርና ለማርገብ ተችሎ ነበር። የሰኔ 15ቱ አሳዛኝ የወንድሞቻችን እንግድያን ተከትሎ በእስር ቆይተን በተፈታን ማግስት ከክልሉ ከፍተኛ አመራሮች ጋር ባደረግነው ውይይት በጸጥታው ረገድ ያለውን የአመራርነት ክፍተት በመሙላት የአማራን ሕዝብ ለመታደግ እንደምንሰራ የነገርናቸውን ወደ ጎን ትተው የአማራ ውሃ ስራዎች ኮንስትራክሽን አማካሪ ማድረጋቸውን እንደማልቀበለው ላናገረኝ አካል መልስ ሰጥቻለሁ። አማራን በመንደር አጀንዳ ብቻ በመጥመድ በህዝብ ደም ላይ የራሳቸውን ጥቅም ለማጋበስና እድሜያቸውን ለማራዘም ለሚሰሩ አካላት ህዝቡ ፍጹም ጆሮ መስጠት የለበትም። አንድነቱን ያስጠበቀ አደረጃጀትን በማስቀጠል በቅድሚያ ህልውናውን እንዲያስከብር አሳስባለሁ። በሌላ በኩል ትላንት በማህበራዊ ሚዲያ ደረጃ ለኮሎኔል ባምላኩ አባይ የአማራ ህንጻ ስራዎች ድርጅት አማካሪነት እንዲሁም ለኮሎኔል አለበል አማራ ደግሞ የአማራ የገጠር መንገድ ስራ ድርጅት አማካሪነት ሹመት ተሰጥቷል የሚለው መረጃ ምን ያህል እውነት ነው ሲል የአማራ ሚዲያ ማዕከል ጥያቄ ያቀረበላቸው የአማራ ክልል ሰላምና ደህንነት ቢሮ ምክትል ኃላፊ የነበሩት ኮሎኔል አለበል አማረ እንደማንኛውም ሰው በወሬ ደረጃ ከመስማት ባለፈ እስካሁን የደረሰኝ የሹመት ደብዳቤ የለም ብለዋል። ኮሎኔል ባምላኩ አባይ በበኩላቸው ሲወራ ከመስማት ውጪ እጃቸው ላይ የደረሰ ደብዳቤ አለመኖሩን ገልጸዋል። ውድ የፈታ ዴሊ ቤተሰቦች በዚህችኛው የመረጃ ማዕድ ያዝናቸው መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ቸር ቆዩን።